ጠቅላይ ሚኒስትር ዶክተር አብይ አህመድ ሶስተኛውን የውጭ ሀገር ጉብኝታቸውን ለማድረግ ኬንያ ገቡ። አሜሪካ በፈረንጆቹ አቆጣጠር በ2015 ከተደረሰው የኒውክሌር ውል እንዳትወጣ ኢራን ጥሪ አቀረበች። ተነስተን እንዴት አምሽታችኋል ተመልካቾቻችን? ከኢትዮጵያ ቴሌቪዥን የሰዓቱን ዜናዎች እናደርሳችኋለን። ሮዛ መኮንን ነኝ። አብራችሁን ቆዩ። ለይፋዊ የስራ ጉብኝት ወደ ኬንያ ቀኑት ጠቅላይ ሚኒስትር ዶክተር አብይ አህመድ ጀሞ ኬንያታ አየር ማረፊያ ሲደርሱ በኬንያ ውጭ ጉዳይ ሚኒስትር አምባሳደር ሞኒካ ጁማና ሌሎች ከፍተኛ የኬንያ ባለስልጣናት አቀባበል አድርገውላቸዋል። መኖሪያቸውን በኬንያ ያደረጉ በርካታ ኢትዮጵያውያንም ለጠቅላይ ሚኒስትሩ አቀባበል አድርገዋል። ጠቅላይ ሚኒስትር ዶክተር አብይ በኬንያ ቆይታቸው ከፕሬዝዳንቱ ኡሁሩ ኬንያታ ጋር በሁለትዮሽና ቀጠናዊ ጉዳዮች ዙሪያ ይመክራሉ። የሁለቱን ሀገራት ኢኮኖሚያዊ ግንኙነትና የመሰረተ ልማት ትስስርም ሊያጠናክሩ የሚችሉ ውይይቶችም እንደሚያካሂዱ ነው የሚጠበቀው። ጠቅላይ ሚኒስትሩ በኬንያ ቆይታቸው የሀገሪቱ መስራች እንደሆኑ በሚነገርላቸው በጆሞ ኬንያታ መታሰቢያ ሐውልት ተገኝተው የአበባ ጉንጉን እንደሚያደርጉም ይጠበቃል። ዘገባው የባልደረባችን ብሩክ ያሬድ ነው። ተመልካቾቻችን በዚህ ርዕሰ ጉዳይ ላይ ትኩረት አድርጎ ባልደረባችን ብሩክ ያሬድ ከኬንያ በቀጥታ የስልክ መስመራችን ላይ መረጃ ሊያደርሰን ተገኝቷል። እንዴት አምሽተሃል ብሩክ? የጠቅላይ ሚኒስትሩ ኬንያ ሲደርሱ እንግዲህ አቀባበሉ ምን ይመስል እንደነበር እስኪ ያድርሰን። እንግዲህ ቀደም ሲል አንቺም እንደገለሽው የውጭ ጉዳይ ሚኒስትር ሞኒካ ጁማ ናቸው አቀባበል ያደረጉላቸው በጆሞ ኬንያታ አየር ማረፊያ ማለት ነው። እንግዲህ ይህ የሶስተኛው የውጭ ጉብኝታቸው ነው ለጠቅላይ ሚኒስትር ዶክተር አብይ አህመድ። ቀደም ሲል በፓርላማ የሹመታቸው ጊዜ ንግግር ሲያደርጉ ከአፍሪካ ወንድማማቾች እና ከጎረቤቶቻችን ጋር በችግርም በደስታም አብረን ቆያለን፣ የፓን አፍሪካ መስራቾች ነን፣ ይህንም ቀጠናዊ ጉዳዮች ላይ ለውጥ በሚያመጣ መልኩ በመንቀሳቀስ እንሰራለን ባሉት መሰረት እነዚህን ተግባራት ነው እንግዲህ እየከወኑ ያሉት። በአካባቢው የጋራ የኢኮኖሚ ትብብር እንዲኖር ለሰላም፣ በደህንነት ዙሪያ በጋራ መስራት የሚቻልባቸውን ነገሮች ለማመቻቸት ነው እንግዲህ ጉብኝት እያደረጉ የሚገኙት። በዚህ በሶስተኛው ጉብኝታቸውም በጋራ ተጠቃሚነትና እኩልነት ላይ የተመሰረተ ፖሊሲ መሰረት በማድረግ ከኬንያ ጋር ከዚህ በፊት የተለያዩ የትብብር ስራዎች እየተሰሩ ነበረ። አሁንም እነዚህን የትብብር ስራዎች ማጠናከር የጉብኝቱ ዋና ዓላማ ነው። በ2012 የወጣ አንድ መረጃ እንደሚያሳየው ኢትዮጵያና ኬንያ የንግድ ግንኙነት ቢኖራቸውም አብዛኛው የንግድ ሚዛን ግን ወደ ኬንያ ያደላ ነው። ኬንያ ብዙ ምርቶች ወደ ኢትዮጵያ ትልካለች። ኢትዮጵያ ግን በርከት ያሉ ምርቶች አይደለም የምትልከው። ስለዚህ ለማስተካከል የተለያዩ ስራዎች እየተሰሩ ቆይተዋል። አሁንም ይሄ ስምምነት የጋራ ለውጦችን በሚያመጣ መልኩ የሚመጣ ነው የሚሆነው። ሌላው 185 ሚሊዮን ዩሮ የተመደበበለት እና በ2016 ተግባራዊ የሆነ ፕሮጀክት አለ። ይህ ፕሮጀክት በድንበር አካባቢ በኬንያና ኢትዮጵያ ሞያሌ አካባቢ ማለት ነው ያሉ የልማት ኮሪደሮችን ይበልጥ የተሳሰረ በማድረግ እና አካባቢውን የበለጠ በማልማት ሁለቱም ሀገራት ተጠቃሚ የሚሆኑበትን ስትራቴጂ መቅረጽ እና በአካባቢ ባለው ልማት ሁለቱም ሀገራት ተጠቃሚ የሚሆኑበትን ነገር ማመቻቸት ነው። ከዛ በተጨማሪ እንግዲህ የላሙ ወደብ የሚጠቀስ ነው የሚሄደው። የላሙ ወደብ እንግዲህ ለደቡብ የኢትዮጵያ ክፍል የቀረበ ነው። ስለዚህ ይህንን ወደብ ለመጠቀም ደቡብ ሱዳንን ባለች በ2014 አካባቢ ነበር ስምምነት የተፈረመው። ነገር ግን አሁን ብዙ ለውጦች ቢኖሩትም ደቡብ ሱዳን ያው በራሷ ችግር ምክንያት የስምምነቱ አካል ብትሆንም ያን ያህል ተሳትፎ እያደረገች ስላልሆነ ኢትዮጵያና ኬንያ ይህንን ድንበር በማልማት ረገድ በጋራ መስራት የሚችሉበትን ጉዳይ አንድ የውይይታቸው አጀንዳ ይሆናል ተብሎ ነው የሚጠበቀው። ሌላው በኃይል አቅርቦት፣ በማዕድን ልማት፣ በእንስሳት ሀብት ረገድም የጋራ ትስስር የሚኖርበትን መስመር ያመቻቻሉ ተብሎ ይጠበቃል። እንደውም በነገው ዕለት ከሚኖረው ጉብኝታቸው አንዱ በወተት ማቀነባበር ኢንዱስትሪ ትልቅ ስም ያለው እና በምስራቅ አፍሪካ የተለያዩ ሀገራት በአውሮፓም ትልቅ ተቀባይነት ያለው አንድ ፋብሪካ አለ። ይህንን ፋብሪካ የሚጎበኙ ነው የሚሆነው። ስለዚህ እንዲህ አይነት የኢኮኖሚ ትስስሮችን በማጠናከር በሰላም በደህንነት ጉዳዮች ላይ በጋራ በመስራት ለውጥ ማምጣት የሚቻልበት ጉዳይ ላይ መምከር ዋነኛ ግባቸው ይሆናል። እንግዲህ በኢጋድ ውስጥ ካሉ ሀገራት ጠንካራ ከሚባሉት ውስጥ ናት ኬንያና ኢትዮጵያ።
ስለዚህም በሰላምና በደህንነት ጉዳይ ላይ እንዲሁም የተሻለ ስራ መስራት ይችላሉ። ምክንያቱም ሶማሊያ ውስጥ አሁን ለመጣው ሰላም አንጻራዊ ለሚባለው ሰላም መረጋገጥ ኢትዮጵያ ከሰራችው ስራ በተጨማሪ ሰላም አስከባሪ በመላክ ጦሯን በማሳተፍም ኬንያ ትልቅ አስተዋጽኦ አድርጋለች። ስለዚህ በአካባቢ ያለውን የሰላም የአንድነት ስሜትን የበለጠ ለማጠናከር የዶክተር አብይ አህመድ በዚህ በኬንያ ናይሮቢ መገኘት ትልቅ አስተዋጽኦ ይኖረዋል ነው የሚባለው። ሮዛ አመሰግናለን ብሩክ ላደረስከን መረጃ።